ከዚሁ ከወራት በፊት ከተጠናቀቀው የህግ ማስከበር ዘመቻና አሁን የትግራይ ክልል ሁኔታ ሳንወጣ ደግሞ የኢትዮጵያ መንግስት ዓለም አቀፍ መገናኛ ብዙሃን ወደ ትግራይ ክልል በማቅናት እንዲዘግቡ ፈቅዷል። ቢቢሲ፣ አልጀዚራን ጨምሮ ሌሎችም ዓለም አቀፍ መገናኛ ብዙሃን በስፍራው ተገኝተው እንዲዘግቡ ይፋዊ ፍቃድ ማግኘታቸውንም ራሳቸው መገናኛ ብዙሃኑ ሲዘግቡ ተመልክተናል። ፋና 9 ደግሞ በዚህ ጉዳይ ላይ ማብራሪያ ለመጠየቅ እንግዳ ጋብዟል። አቶ ወንደሰን አንዷለም የኢትዮጵያ ብሮድካስት ባለስልጣን ምክትል ዋና ዳይሬክተር ናቸው። አቶ ወንደሰን እንኳን ደህና መጡ። እንኳን ደህና ቆያችሁ። ከዚሁ ካነሳነው ጉዳይ ጋር በተያያዘ በእናንተ ግምገማ ዓለም አቀፍ መገናኛ ብዙሃን በተለይም ደግሞ የምዕራብ ዓለም ሚዲያዎች በትግራይ ክልል የተወሰደውን የህግ ማስከበር ዘመቻ በተመለከተ እንዴት ነበር ሲዘግቡ የነበረው? እንዴት ተመለከታችሁት እናንተ? ያው እንግዲህ የኢትዮጵያ ብሮድካስት ባለስልጣን የሚዲያ ሞኒተሪንግ የትሬንድ አናሊሲስ ሪፖርት ከሚያሳየውም በተጨማሪ ማንኛውም ሰው እንደዚሁ የነበረውን ትሬንድ ተመልክቶ በተከታታይ ዜናዎቹን የማየት እድል ያለውና የሀገሪቱን ነባራዊ ሁኔታ የሚከታተል ሰው እንደሚታዘበው በበርካታ ግድፈቶች የተሞላ እንደነበረ በቀላሉ መታዘብና መረዳት ይቻላል። ነገር ግን በአንድም ይሁን በሌላ ምክንያት የብሮድካስት አዋጁንም ሆነ የተፈጠሩትን ክፍተቶች ወይም ደግሞ እክሎች ለማስተካከል ከነሱ ጋር ተቀራርቦ ከመስራት እና ከመነጋገር ባለፈ የዘለለ ነገር ሳይደረግ ዛሬ ደርሰናል ማለት ነው። ስለዚህ እንዳጠቃላይ የነበረው ሁኔታ ስንገመግመው የፋክት ችግር ያለባቸው በጣም ባላንስ ያልሆኑ የሚዛናዊነት ችግር ያለባቸውና የኢትዮጵያ ሕዝብና መንግስት በትግራይ ክልል እየተካሄደ ካለው የህግ ማስከበር ዘመቻ ጋር ተያይዞ የተፈጠሩ ችግሮችን ወይም ደግሞ ያሉ ክፍተቶችን ለማስተካከል እያደረጉ ያሉትን ጥረት በሙሉ በዜሮ የሚያባዛ ከጋዜጠኝነት አስተምህሮት ጋር በብዙ የሚጋጩ በርካታ ችግሮች የነበሩባቸው ዘገባዎች፣ ዶክመንተሪዎችም ጭምር ሲሰሩ የነበረበት እንደነበር መናገር ይቻላል። ከዚሁ ጋር ተያይዞ እንግዲህ እነዚሁ ዓለም አቀፍ መገናኛ ብዙሃን ወደ ስፍራው ገብተን እንዳንዘግብ ፍቃድ አላገኘንም የሚሉ የተለያዩ ጥያቄዎችን ሲያነሱ ቆይተዋል እና ይሄ ፍቃድ ያልተሰጠበት ምክንያት በመንግስት በኩል ምን ነበር? ጉዳዩ ፍቃድ ከመስጠትና ፍቃድ ከመንሳት ጋር የሚገናኝ አይደለም። ምክንያቱም የኢትዮጵያ መንግስት ወይም ደግሞ የመከላከያ ሰራዊቱ አሁን እንደሚታወቀው ክልሉ በአስቸኳይ ጊዜ አዋጅ ውስጥ የሚገኝ ክልል ነው። በዋናነት መከላከያ ሰራዊትና ሌሎች የጸጥታ አካላት ከጊዜያዊ አስተዳደሩ ጋር በመሆን ክልሉን እያስተዳደሩበት የሚገኙበት ነባራዊ ሁኔታ ነው ያለው። ስለዚህ ሁላችንም እንደምናውቀው የየብስም ሆነ የኮሜርሻል ፍላይት በአውሮፕላንም ወደ ስፍራው መጓጓዝ የማይቻልበት ነባራዊ ሁኔታ ነበረ። እነሱ መጥተው እኛን ወደዛ ስፍራ ሄደው ዘገባዎችን ለመስራት ዜናዎችን ለመስራት በሚጠይቁን ጊዜ ሄደው እንዲዘግቡ ፍቃድ መስጠት ማለት ዋስትናም መስጠት ወይም ደግሞ ሪስኩንም መውሰድ መቀበል፣ ሄዳችሁ ብትሰሩ የሚያሰጋ ነገር የለም የሚል አንድምታ ያለው ከመሆኑ ጋር ተያይዞ እስካሁን ድረስ ፍቃድ ሳይሰጣቸው ቆይቷል ማለት ነው። ነገር ግን ፓራዶክሱ ያለው አሁንም ቢሆን ወደ ስፍራው ተንቀሳቅሰው እንዲዘግቡ ፍቃድ ያገኙት ወይም ደግሞ አንጻራዊ የሆነ ሰላምና መረጋጋት አለ፣ አሁን ስራቸውን መስራት የሚያስችላቸው መከላከያ ሰራዊቱም የህግ የበላይነትን ከማስከበር ወጥቶ መንግስት ክልሉን መልሶ ወደ መገንባት እየተሸጋገረ ያለበት ነባራዊ ሁኔታ ስለሆነ ያለው መስራት ትችላላችሁ ሲባሉ አንዳንዶቹ በዛ ወቅት እንሂድ ይሉ የነበሩ አሁን ግን ላለመሄድ ዳተኝነት እያሳዩ ያሉም እንዳሉ በቀላሉ መታዘብ ችለናል። ስለዚህ ጉዳዩ ከመፍቀድና ከመከልከል ጋር የሚገናኝ ሳይሆን ነባራዊ ሁኔታ ሄደው እንዲሰሩ የሚያስችላቸው ባለመሆኑ ምንም አይነት የትራንስፖርት አገልግሎት በወቅቱ የሚፈቀድ ወይም ደግሞ የሚከናወን ካለመሆኑ ጋራ የሚያያዝ እንጂ ከመከልከል ጋራ የሚገናኝ አይደለም። አሁን ግን የአየርም የየብስም ትራንስፖርት ስለተጀመረ መከላከያ ሰራዊቱም ህግ የማስከበር ዘመቻውን አጠናቆ ክልሉን ወደ ነበረበት ለመመለስ የመልሶ ግንባታ ፌዝ ላይ ያለ ከመሆኑ ጋር ተያይዞ ለሚሄዱት ዓለም አቀፍ ጋዜጠኞችና የጋዜጠኛ ቡድን አባላት ጥበቃ ለማድረግ ለመከታተልና አስፈላጊውን ድጋፍ እና እገዛ ለማድረግ የሚያስችል ነባራዊ ሁኔታ ላይ የሚገኝ ከመሆኑ ጋር እንደሚገናኝ መናገር ተገቢ ይመስለኛል። ለእነማን ነው ይሄ ፈቃድ የተሰጠው ወይም በስፍራው ሄደው እንዲዘግቡ የሚችሉት እነማን ናቸው? አሁን
እንግዲህ ቀደም ብዬ እንዳልኩት የአስቸኳይ ጊዜ አዋጅ ውስጥ ያለ ክልል ከመሆኑ ጋር ተያይዞ መከላከያ ሰራዊቱ እና ሌሎች የጸጥታ አካላት አስፈላጊውን ድጋፍ እንዲያደርጉ እገዛ እንዲያደርጉላቸው ጸጥታና ደህንነታቸው አስተማማኝ በሆነ መልኩ እንዲጠበቅ ለማድረግ በሚችሉበት ሁኔታ ላይ እንዲገኙ አሁን በመጀመሪያ ዙር እንዲሄዱ የተፈቀደላቸው ወደ 7 የሚገኙ ዓለም አቀፍ መገናኛ ብዙሃን ናቸው። እነ BBC-ን፣ Reuters-ን፣ France 24-ን ጨምሮ እነ Reuters-ን ጨምሮ እነ New York Times-ን ጨምሮ ወደ 7 የሚጠጉ የዓለም አቀፍ መገናኛ ብዙሃን ወደ ስፍራው ተጉዘው ዘገባ እንዲሰሩ ፍቃድ ያገኙ ተቋማት ናቸው። በቀጣይም በሌላ ዙር እንደዚሁ መከላከያ ሰራዊቱ መልሶ ከመገንባትና የህግ የበላይነትን ለማስከበር ሌሎች ተጨማሪ የቤት ስራዎችን ከመስራት ጎን ለጎን ለነሱም ጥበቃና ገዛ ማድረግ በሚችልበት ደረጃ ላይ እንዲገኝ በቀጣይ ዙርም ሌሎችን ወደዛ የምንልክ ይሆናል። አሁን ግን ለምሳሌ አልጀዚራ አረቢክ በመዕራቡ በኩል ጎንደር ትላንትና ገብተው ነበር። በዛው በኩል አድርገው በሁመራ በማይካድራ አድርገው እንደሚንቀሳቀሱ ነግረውናል። በዚህም በኩል ቀጥታ መቀሌ የገቡ የዓለም አቀፍ ሚዲያ ተቋማት እንዳሉ መረጃው አለን። ሌሎቹም ለመሄድ በዝግጅት ላይ ናቸው። ነገ ተነጎዳ ይንቀሳቀሳሉ። በቀጣይም ለሌሎች ዓለም አቀፍ የሚዲያ ተቋማት እንደዚሁ ፍቃድ እየሰጠን በስፍራው እየተገኙ ስራዎቻቸውን እንዲሰሩ እናደርጋለን። ከዚህ ጋር ተያይዞ ግን አሁን የተጠቀሱትን ሚዲያዎች ጨምሮ የተሳሳቱ መረጃዎችን ሲያቀርቡ የቆዩ ሚዲያዎች አሉና አሁንም ድጋሜ እንደዚህ አይነት የተሳሳቱ መረጃዎችን ላለማቅረባቸው ምን መተማመኛ ይኖራል? የቁጥጥር ስርዓት ሲኖራሉ የሚለውን ጥያቄም ብናነሳ ጥሩ ነው። ምክንያቱም ብዙ መረጃዎችን ሰምተናል። ሐሰተኛ ፊት ለፊት የሚታዩና የተሳሳቱ ዜናዎችን ሲዘግቡ የነበሩ ሚዲያዎችም ነበሩ። ምንም መተማመኛና ዋስትና የለም። ነገር ግን እንደ ኢትዮጵያ መገናኛ ብዙሃን ወይም እንደ ኢትዮጵያ ብሮድካስት ባለስልጣን እምነት የመገናኛ ብዙሃኑ ፕሮፌሽናል ሆኖ መስራት በሚገባቸው ልክና መጠን እየሰሩ እንዳልሆኑ ብንገነዘብም ከጋዜጠኞቹ ከራሳቸው ጋራ በተደጋጋሚ ባለስልጣን መስሪያ ቤቱ ድረስ እየጠራን በስልክና በሌሎች የመገናኛ መስመሮችም እየሰሩ ያለውን ስራ ልክ እንዳልሆነ ተገቢ እንዳልሆነ አሁን ጉዳዩ ለመንግስት ወይም ደግሞ ለተፎካካሪ ለዛኛው ወይም ደግሞ ለዚህኛው የመወገንና የአንዱን ስሜትና ፍላጎት ከማንጸባረቅ ጋራ የሚገናኝ አይደለም። ፍጹም በተሳሳቱ መረጃዎች የተሞላ ፍጹም ሰዎችን ሊያሳስት የሚችልና ሚዛናዊነት የጎደለው በቀላሉ ምዕራባውያኑ ራሳቸው የጋዜጠኝነት የአስተምህሮት ልኮች እያሉ የሚያነሷቸውን ነገሮች በጠቅላላ በጠራራ ፀሐይ የሚጥሱ በርካታ ዘገባዎች ሲዘገቡ ነበር። ይህንን በሚዲያ ሞኒተሪንግ እጃችን ላይ ያሉ በርካታ መረጃዎች አሉ። ከነሱም ጋር ስንነጋገር ስተቱን እንደፈጸሙት እና ማድረግ እንዳልነበረባቸው በግልጽ ይናገራሉ። ነገር ግን እየመለሱ ያንኑ ሲደግሙት የሚስተዋልበት ጊዜ ጥቂት አይደለም። ስለዚህ ኢንተርናሽናል ሚዲያው ኢትዮጵያን በተመለከተ የሚዘግባቸው ዘገባዎች በያዝድናቸው ብቻ ሳይሆን በተለያዩ ፍላጎቶች፣ በፖለቲካል ኢንተረስቶች፣ በግለሰቦች ጣልቃ ገብነትም ጭም ጋይድ የሚደረጉ እንደሆኑ በርካታ ማሳያዎችን እና ምሳሌዎችን እያነሱ መናገር ይቻላል። በቀጣይ አሁን ወደዛ የሚንቀሳቀሱበት ጊዜ ከኛ ጋራ ተነጋግረናል። ለኢትዮጵያ ሕዝብ ሰላም፣ ለትግራይ ክልል ወደ ቅድምና ሰላማና ጸጥታ መመለስ እና ለትግራይ ሕዝብ ሰላምና ወደ መደበኛ ኑሮ ተመልሶ ህይወቱን እንዲቀጥል የሚረዳ መረጃዎችን በማቅረብ ነገር ለሚሰሩ ስራ የኢትዮጵያ ብሮድካስት ባለስልጣን ሁሉ ጊዜም ከነዚህ ዓለም አቀፍ መገናኛ ብዙሃን ጎን ሆኖ ስራውን የሚሰራ ይሆናል። ነገር ግን ከዚህ ውጪ የሆነና የብሮድካስት አዋጁን የሀገሪቱን ህጎችና ህገ መንግስት አክብሮ ለመስራት ፍቃደኛ የማይሆኑ ዓለም አቀፍ የሚዲያ ተቋማት ላይ እስካሁን የነበረው ቶለራንስ በቀጣይም እንደዚሁ ይቀጥላል ብሎ መውሰድ ምናልባት ተገቢ አይመስለኝም። ምክንያቱም በተገቢው መንገድ ከሚሰሩ የሚዲያ ተቋማት ጋራ የጋዜጠኝነት ህግና ኤቲክሱን ጠብቀው ከሚሰሩት ጋራ ሰላማዊ ግንኙነታችን ይቀጥላል። ያ ካልሆነ ግን ይሄ ሀገር ህግ ያለው ሀገር ነው፣ አባት ያለው ሀገር ነው። ስለዚህ የብሮድካስት አዋጁንም ሆነ ሌሎች ህጎችን አስከብረን የህዝቦችን ሰላምና ኮንፊውዝ ያለ መሆን መብታቸውን ለማስጠበቅ የኢትዮጵያ ብሮድካስት ባለስልጣን አስፈላጊውን እርምጃ ይወስዳል ማለት ነው። ጥሩ፣ በጣም አመሰግናለሁ ለሰጡን ጊዜ። የብሮድካስት ባለስልጣን ምክትል ዋና ዳይሬክተር አቶ ወንደሰን ለሰጡን ማብራሪያ ከልብ እናመሰግናለን።